ወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔ ባለንበት ማረሚያ ቤት በትግርኛ ቋንቋ ስልክ ለማውራት ይፈቀድልን በማለት ላቀረቡት አቤቱታ የማረሚያ ቤት አስተዳደር አስተያየት እንዲሰጥበት ታዘዘ። በተለያየ ቦታ የታሰር ነው ተገናኝተን ለመወያየት ይፈቀድልን የሚለው የአቤቱታቸው አንዱ አካል ነበረ። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና የሕገ መንግሥት ጉዳዮች ወንጀል ችሎት ነው። በባለፈው ቀጠሮም ታህሳስ 1 ቀን ወይዘሮ ኬሪያ ኢብራሂም የማስታወሻ ደብተራቸው ለምርመራ እንደተወሰደባቸው መሆኑን ገልጸው የማስታወሻ ደብተራቸውና በትግርኛ ቋንቋ በስልክ ለማውራት እንዲፈቀድላቸው ፍርድ ቤቱን መጠየቃቸው ይታወሳል። ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው መታመሟንና ከአስቸኳይ ጊዜ አዋጁ ጋር ተያይዞ መታሰሯን በመግለጽ በአጃቢ እንድጠይቃት ይፈቀድልኝ ሲሉ ጠይቀው ነበረ። በዶክተር ሰለሞን ኪዳኔ በኩል ደግሞ በማረሚያ ቤቱ በተለያዩ ቦታዎች የታሰርን በመሆኑ እየተገናኘን ለመወያየት ስላልቻልን ተገናኝተን ለመነጋገር እንዲፈቀድልን ሲሉ ፍርድ ቤቱን ጠይቀዋል። በተጨማሪም 43ኛው ተከሳሽ ተክላይ አብርሃ ፓስፖርቱንና መንጃ ፈቃዴን ለማሳደስ ለዩኒቨርሲቲ መታወቂያ ላላቸው ቤተሰቦቼ ውክልና እንድሰጥ ይፈቀድልኝ ሲሉ አመልክተዋል። ፍርድ ቤቱም በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ለዛሬው የተሰየመ ሲሆን በዛሬው ቀጠሮ በወይዘሮ ኬሪያና ዶክተር ሰለሞን ኪዳኔና በተክላይ አብርሃ በተጠየቁ አቤቱታዎች ላይ ጥር 5 ቀን የማረሚያ ቤት አስተዳደር አስተያየት እንዲሰጥበት ትዕዛዝ ሰጥቷል።